በአሁኑ ጊዜ የምንሰማቸው ነገሮች በሰው ላይ ተስፋ እንድንቆርጥ እያስገደደ መጥቷል። ነገር ግን በዚህ ቪዲዮ የማሳያችሁ ሰዎች ከራሳቸው በላይ ለሌሎች ሰዎች የሚኖሩ ልብ የሚነካ ተግባራትን ሲፈጽሙ በካሜራ እይታ ውስጥ የገቡ ሰዎች ይዤላችሁ መጥቻለሁ። ቪዲዮ እንደምትወዱ ስለማልጠራጠር ላይክ በማድረግ ጀምሩት። መልካም ቆይታ። የዚህ 16 ዓመት ልጅ አባት የልጁን ልደት ለማየት አልታደለም። ነገር ግን በልደቱ ቀን ስፔሻል እንደሆነ እንዲሰሙ ማድረጉን አልተወም ነበር። ከመሞቱ በፊት ለልጁ 16ኛ ዓመት ስጦታ በማሰብ ልጁ የሚወደውን ጊታር ገዝቶ አስቀምጦለት ከዚህ ዓለም ሊለይ ችሏል። መቼም ከዚህ በላይ ደስተኛ ሊያደርገው የሚችል ስጦታ የሚኖር አይመስለኝም። ይህ ጎዳና ተዳዳሪ የሆነ ሰው ከነዚህ ሁለት ውሾች ውጪ አንድም አለኝ የሚለው ነገር የለውም። እሱም ከብቸኝነት የታደጉትን ውሾች ልደታቸውን በዚህ ልብ በሚነካ መንገድ ሲያከብር ታይቷል። ቤን መዳን በማይችል ከባድ የካንሰር በሽታ የተጠቃ ጎበዝ መምህር የነበረ ሰው ነው። እናም በዚህ በሽታ ምክንያት የመምህርነት ስራው ሊያቆም ተገዶ የመሙቻ ቀናቱን እየተጠባበቀ በነበረበት ሰዓት ከ400 በላይ የሚሆኑ የእሱ ተማሪዎች ቤን ወደሚገኝበት ሆስፒታል በመሄድ ለእሱ ያላቸውን ክብር ሊያሳዩ ችለዋል። ምንም ያህል ወጣቱ አኒ የአካል ጉዳተኛ ቢሆንም በሽተኛ የሆነችውን እናቱን ለመርዳት በሚል መንገድ ላይ ብርቱካኖችን በመሸጥ ይተዳደራል። ይህን አሳዛኝ ልጅ የተመለከተው ቴድ ሙሉ የሚሸጣቸውን ብርቱካኖች ከዋጋው በላይ በ1000 ሩፒስ በመግዛት ወደ በሽተኛ እናቱ እንዲሄድ ያስችለዋል። ቆይቶም ተጨማሪ ብር ሊሰጠው ችሏል። የአኒ ምላሽም እጅጉኑ ልብ የሚነካ ሆኖ አልፏል። ከለር ብላይንድ ወይም ቀለሞችን የመለየት ችግር ያለበት የመጀመሪያ ደረጃ አስተማሪ ልክ እንደሱ ተመሳሳይ እክል ያለበት ተማሪ እንዳለ ይሰማል። እሱም ለተማሪው ሕይወት ቀያሪ የሆነ ቀለሞችን ለመለየት የሚያስችል መነጽር ስጦታ ይሰጠዋል። ልጁም መነጽሩን በመጠቀም ለመጀመሪያ ጊዜ ቀለሞችን መለየት ሲችል ያሳየው ምላሽ እንባውን እንደሚያመጣ ጥርጥር የለኝም። ይህ የምትመለከቱት የሃይስኩል አስተማሪ ሲሆን በነበረበት የገንዘብ እጥረት ምክንያት አንድን ጫማ ለብዙ ጊዜያት ሲለብስ የተመለከቱት ተማሪዎቹ ለምሳ ከሚያገኙት ገንዘብ በማጠራቀም አዲስ ጫማ ገዝተው ሰጡት። እሱም በእንባ እንዲህ ደስታውን ገልጿል። ይህ ደግሞ ለብዙ ጊዜያት ጎዳና ተዳዳሪ የነበረ ሰው ሲሆን የስራ ኢንተርቪው አድርጎ ለስራው መቀጠሩ ሲነገረው ደስታውን በዚህ መልክ ሲገልጽ በሲሲቲቪ ካሜራ እይታ ውስጥ ሊገባ ችሏል። ደስታውን የገለጸበት መንገድም ብዙዎችን አስገርሞ አልፏል። እስከሌተሮች ከምንጠብቀው በላይ አደገኞች ናቸው። በብዙ ጊዜያትም ሰዎችን በማጣበቅ ሲገሉ ተመልክተናል። በራሻ በሚገኝ አንድ የገበያ ማዕከልም የተፈጠረው እንዲሁ ነበር። አንዲት ህፃን ልጅ እስክሌተሩ እንዳጣበቃት የተመለከቱ በርካታ ሰዎች በሚያስገርም ትብብር እስክሌተሩ ወደታች እንዲመለስ በመግፋት የህፃኗን ህይወት ሊያተርፉ ችለዋል። ይህ ጎዳና ተዳዳሪ የሚለብሰው ቲሸርት እንኳን ስለሌለው ሙቀት ለማግኘት ያለው አማራጭ ባቡር ውስጥ መግባት ነበር። በባቡሩም ውስጥ ራቁቱን የተመለከተ አንድ ወጣት ከራሱ በላይ ሰውየው ህመም ስለታየው የለበሰውን ጃኬትና ሸሚዝ አውልቆ ይሰጠዋል። የእሱን ጥሩ ስራ በመመልከትም ሌሎች ሰዎች ያላቸውን ለሰውየው በዚህ መልኩ ሊሰጡት ችለዋል።
በኮሎምቢያ በሚገኝ አንድ ባር ውስጥ የሀገራቸው እግር ኳስ ከሚመለከቱ ሰዎች መካከል አንድ ወጣት ለአይነ ስውር ጓደኛው ያደረገው ነገር አስገራሚ ነበር። ምን መሰላችሁ? አይነ ስውር ጓደኛው ጨዋታውን እንዲረዳ የኳስ ሜዳውን በጣውላ በመስራት በዳበሳ ጨዋታውን እንዲረዳ አስቻለው። ጨዋታውንም ሲያሸንፉ ደስታውን በዚህ መልክ ሊገልጽ ችሏል። ይህ ሰው መኪናው አደጋ ደርሶበት ገደል ውስጥ ሊገባ በሞት አፋፍ ላይ ነበር። ነገር ግን በአካባቢው የነበሩ ሰዎች ለራሳቸው ሕይወት ሳይሳሱ መኪናው ገደል ውስጥ እንዳይገባ በማድረግ አትርፈውታል። ለራሳቸው ሕይወት ሳይሳሱ ለሰው ሕይወት ቅድሚያ የሚሰጡ ጥቂት ሰዎች በዓለማችን ላይ አሉ። ከነዚህም ጥቂት ሰዎች መካከል ይህ የባቡር ሰራተኛ ይጠቀሳል። አደጋ ከደረሰበት ባቡር ላይ ሰዎችን በፍጥነት እንዲወጡ በሚል ሰውነቱን መረማመጃ በማድረግ በዚህ መልክ ሰዎችን ቶሎ ከአደጋ እንዲርቁ ሊያደርጋቸው ችሏል። እነዚህ እስረኞች በተለያየ ምክንያት በአንድ ቦታ የታሰሩ እስረኞች ናቸው። ጠባቂያቸው በድንገት በልብ ህመም ተጠቅቶ ሲንፈራፈር ይመለከቱታል። ቀጥሎም የታሰሩበትን በር ሰብሮ በመውጣት ለፖሊሱ እርዳታ እንዲያገኝ ለሌሎች ፖሊሶች ማሳወቅ ችለዋል። በመጨረሻም ለእስረኞቹ ምስጋና ይግባቸውና ፖሊሱ ሊተርፍ ችሏል። ለልጆቻችሁ ለአይስክሪም በሚል ብር ብትሰጧቸው አይስክሪሙን የሚገዙ ይመስላችኋል ወይስ የተቸገረን ሰው የሚረዱ? እነዚህ ሕፃናት ያደረጉት ነገር እጅጉንም ያስገርም ነው። ይህ ሕፃን ሙሉ ሕይወቱን ምኞት የሆነውን የራግቢ ነጥብ ማስቆጠር ነበር። እናም የክፍል ጓደኞቹ በዚህ መልክ የምንጊዜ ምኞቱ እንዲያሳካ ረድተውታል። ይህ ታዳጊ ለብዙ ጊዜያት ያለ ጫማ በባዶ እግሩ ሲጓዝ የነበረ ሲሆን አንድ ሰውም ይህን በመመልከት ጫማ ገዝቶ ሲሰጠው በፊቱ ላይ የነበረው ደስታ ለአንዳንዶቻችን ቀላል የሚመስሉ ነገሮች ለሌሎች ምን ያህል ደስታ ሊፈጥሩ እንደሚችሉ ያሳየናል። የዚህ ሴት ተግባር ውሻውን ብቻ አሙቆት አላለፈም፣ የኔንም ልብ አሙቆታል። ይህች ሕፃን በመስኮት ተርቦ ያዘነን አንድ አዛውንት ትመለከታለች። እናም ለራሷ ሳትል የቀረበላትን ምግብ አውጥታ ሰጠችው። በዚች ቀና ልብ ባላት ሕፃንም አዛውንቱ እጅጉን ሊደሰት ችሏል። ሁሉም ያላችሁን ነገር ባንዴ ብታጡት የሚሰማችሁን ስሜት ማሰብ ከባድ ነው። ይህ ሰው የሚያገኘውን ደሞዙን ለምግብ አሊያም በሽተኛ አይኑን ለመታከም እንኳን አልበቃውም ነበር። እናም በአንድ ሱፐርማርኬት ያለ የሂሳብ ሰራተኛ ሰውየው ስላሳዘነው ለፍቶ ካገኘው ብር ለመነጸሩ የሚሆን 500 ዶላር ሊሰጠው ችሏል። አስቡት፣ በትንሽ ደግነት የሰው ህይወት ሲለወጥ። ዚክ በሉኪሚያ በሽታ ሲሰቃይ የቆየ የስድስት ዓመት ህፃን ሲሆን ከአባቱ ጋር ወደ ሌላ ሀገር ለህክምና ሂደው 247 ቀናትን ህክምናውን ሲከታተል ቆይተው ከበሽታው እንዳገገመ ከተነገረው በኋላ ቤተሰቡን በዚህ መልክ ሰርፕራይዝ ሊያደርግ ችሏል። ይህ ሰው ብቸኝነቱን ያስረሱት ውሾቹ በአደጋ ምክንያት ሙተውበታል። እናም ከሱ ርቃ የምትኖረው ሴት ልጁ አባቷን ለማስደሰት በሚል ሌላ አዲስ ውሻ ትልክለታለች። እሱም በዚህ መልክ በደስታ ሊያለቅስ ችሏል።
በዝናብ ሰዓት ከባድ ስራን ያውም ያለበቂ ልብስ መስራት ምን ያህል ከባድ ሊሆን እንደሚችል ማሰብ ቀላል ነው። የአስር ዓመቱ ልጅም በከባድ ዝናብ ወቅት መንገድ ሲያጸዳ የተመለከተው ወጣት ያለምንም ማመንታት ጃኬቱን ሲሰጠው በዚህ መልክ በካሜራ እይታ ውስጥ ሊቀር ችሏል። ቪዲዮውን አበቃለሁ። መቼም ትምህርት እንዳገኛችሁ አልጠራጠርም። ቪዲዮውን ላይክ እንዲሁም የዩርዲን ኢንተርቴንመንት ቤተሰብ ለመሆን ሰብስክራይብ ማድረጋችሁ እንዳትረሱ። ይስተካከል የምትሉት ወይም ሌላ አስተያየት ካላችሁ ኮሜንት ላይ አሳውቁኝ። ቻው።